بسم ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ጥር 22 በዚች ቀን በግብፅ አገር ከአቅማን ከተማ የነበረና የገነነ የመነኮሳት ሁሉ አባት በገዳም ለሚኖሩ እንደ ኮከብ የሚያበራላቸው አባት እንጦኒዮስ አረፈ። የዚህም ቅዱስ ወላጆቹ ንጹሐን ክርስቲያን ናቸው። እርሱም ከታናሽነቱ ጀምሮ ተንኮል ሽንገላ በልቡ ውስጥ የለውም። ከወላጆቹ ጋር ወደ ቤተ ክርስቲያን ሂዶ በቆረበ ጊዜ ከሕፃናት ጋር በመጫወት ከቶ አይሳሳቅም ነበር። ጥቂት በአደገም ጊዜ ራሱን ዝቅ አድርጎ ለወላጆቹ ይታዘዝ ነበር። 7 ዓመትም በሆነው ጊዜ የቤተ ክርስቲያን መጻሕፍትን ተማረ። ያን ጊዜም የእስክንድርያ አገር ሊቀ ጳጳሳት አባ ቴዎናስ በተሾመበት ዘመን ነበር። የእንጦኒዮስም ወሬውን ሰምቶ መልእክተኞች ልኮ ወደ እርሱ አስመጣው። ባረከውና ስለ እርሱ እንዲህ ብሎ ትንቢት ተናገረ። ይህ ሕፃን በእግዚአብሔር ፊት ታላቅ ይሆናል፣ ዜናውም በዓለሙ ሁሉ ይወጣል። እጁንም በላዩ ጭኖ ድቁና ሾመው። ከዚህም በኋላ ወላጆቹ በሞቱ ጊዜ ታናሽ ብላቴና እህት ትተውለት ነበር። ከ7 ወርም በኋላ እንደ ልማዱ ወደ ቤተ ክርስቲያን በሄደ ጊዜ የመንፈስ ቅዱስ ፍቅር በልቡ አደረበትና በሐሳቡ በዓለም የሚሠራውን ሁሉ አባቶቻችን ሐዋርያት ሁሉንም የዓለምን ሥራ ትተው ጌታችንን ኢየሱስ ክርስቶስን እንዴት እንደተከተሉት በሐዋርያት ሥራ መጻሕፍትም እንደተጻፈ ጥሪታቸውን እየሸጡ የሽያጩንም ዋጋ በሐዋርያት እግር ስር ያኖሩትን አሰበ። እግዚአብሔር በሰማያት ያዘጋጀላቸው ዋጋቸው ምን ያህል ይሆን አለ። ይህም ሐሳብ በልቡ ውስጥ የሚወጣ የሚወርድ ሆነ። ከዚህም በኋላ ወደ ቤተ ክርስቲያን ሄደ። የክብር ባለቤት ጌታችን በከበረ ወንጌል ለባለጸጋው የተናገረውን ሰማ። እንዲህ ሲል ፍጹም ትሆን ዘንድ ከወደድክ ሂድ፣ ጥሪትህን ሁሉ ሽጠህ ለድሆች ስጥ፣ በሰማይም ለአንተ ድልብ አድርገው፣ መጥተህም ተከተለኝ። ከእግዚአብሔርም ዘንድ ይህን ልዩ ሐሳብ አግኝቶ ይህ ቃል ስለ እርሱ እንደተናገረ አሰበ። በዚያንም ጊዜ ከቤተ ክርስቲያን ወጣ። ለአባቱም ያማረ ሰፊ ምድር ነበረው፣ ለአገሩ ሰዎች ሰጣቸው። ለእርሱ የተውለትንም ጥሪታቸውን ሁሉ ሽጦ ለድሆችና ለችግረኞች ሰጣቸው። እህቱንም ወስዶ ከደናግል ገዳም አስገባት። በዚያንም ወራት የምንኩስና ሥርዓት አልተገለጸም ነበር። እግዚአብሔርንም ለማገልገል የሚሻ ከመንደር ጥቂት ወጣ ብሎ ብቻውን በመቀመጥ በጾም በጸሎት ተወስኖ ይጋደላል። የከበረ እንጦኒዮስም እንዲሁ አደረገ። ሰይጣናትም በስንፍናና በዝሙት ጦር የሚዋጉት ሆኑ። በሕልሙም የሴት ገጽ በማሳየት አብራውም እንደምትተኛ ያደርጓታል። ከዚህም በኋላ በባህር ዳርቻ ወዳለች የመቃብር ቤት ሄዶ በዚያ የሚኖር ሆነ። በላዩ ባደረ በእግዚአብሔርም ረድኤት በተጋድሎ በረታ። ምግቡንም ከዘመዶቹ ወገን ያመጡለት ነበር። ሰይጣናትም ሲጋደል አይተው ቀኑበት። ታላቅ ድብደባንም ደብድበው ጥለውት ሄዱ። ዘመዶቹ ሲመጡ እንደ ሞተ ሆኖ ወድቆ አገኙት። ተሸክመውም ወደ ቤተ ክርስቲያን ወሰዱት። ጌታችንም አዳነው። በነቃም ጊዜ ወደ ቦታው ተመልሶ ይጋደል ዘንድ ተጋድሎን ጀመረ። በዚያንም ጊዜ ሰይጣናትን ወደ እርሱ ሲመጡ አያቸው። በአራዊትም አምሳል በአንበሶችና በተኩላዎችም የተመሰሉ አሉ። በእባቦችና በጊንጦችም የሚመስሉ አሉ። ያስፈሩትም ዘንድ አንዱም በአንዱ ላይ ተነሳሱ። እንጦኒዮስም በእኔ ላይ ለእናንተ ሥልጣን ካላችሁ ከእናንተ አንዱ ያሸንፈኝ ነበር ብሎ ዘበተባቸው። ወዲያውኑ እንደ ጢስ ተበተኑ። በሰይጣናት ላይ ድልን እግዚአብሔር ሰጥቶታልና ሰይጣናትም ከሚያመጡበት መከራና ስቃይ አረፈ። ምግቡንም በየዓመቱ 2 ጊዜ ያበስላል፣ በፀሐይም ያደርቀዋል። ወደ በዓቱም ማንም እንዲገባ አያሰናብትም። የሚሻውም ሁሉ በውጪ ይቆምና ድምፁን ይሰማል እንጂ። 20 ዓመትም እንዲህ ታላቅ ተጋድሎን እየተጋደለ በገድል ተጠምዶ ኖረ። ከዚህም በኋላ ፍጹም የሆነ እግዚአብሔርን መፍራትና አምልኮቱን ለሰዎች ወጥቶ ያስተምር ዘንድ እግዚአብሔር አዘዘው። ስለዚህም ወደ ፍዩም አገር ወጥቶ ብዙዎች ደቀ መዛሙርትን ሰብስቦ አስተማራቸው፣ በእግዚአብሔርም ሕግ አጸናቸው። ደቀ መዛሙርቱ በውስጣቸው የሚኖሩባቸው ብዙዎች ገዳማት ተሰሩለት። ስለ ሃይማኖትም ስደት በሆነበት ወራት በሰማዕትነት መሞትን ወዶ ወደ እስክንድርያ አገር ሄዶ በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም ታመነ። ፈቶ አልያዙትም። በክርስቶስ ስም የታሰሩ እስረኞችን በመጎብኘት ቢያረጋጋቸውና ቢያጽናናቸውም አልያዙትም። መኮንኑም እንደማይፈራ ባየው ጊዜ ከፍርድ አደባባይ ውስጥ እንዳይታይ ያዘዘው። እርሱ ግን ሁል ጊዜ መታየቱን አልተውም።
እንዲ ያሰቃየውና በሰማዕትነትም እንዲሞት የሚያስቆጣውን ነገር ይናገረው ነበር። መኮንኑም በእርሱ ላይ ምንም ክፉ ነገር አላደረገም፣ አምላካዊት ኃይል ከልክለዋለችና። ሊቀ ጳጳሳት ጴጥሮስ ለሰማዕታት ፍጻሜ ሆኖ የመከራው ወራት ካለፈ በኋላ እንጦኒ ወደ ገዳሙ ተመለሰ። ይህም በአምላክ ፍቃድ ሆነ። የሚለብሰውም ማቅ ነበር። በዘመኑ ሁሉ ገላውን በውሃ አልታጠበም። ብዙዎችም በሽተኞችም ወደ እርሱ ይመጣሉ፣ በላያቸውም ሲጸልይ ይድናሉ። ብዙዎች ሕዝቦችም ትምህርቱን ሲሰሙ ወደ እርሱ ሲመጡ ባያቸው ጊዜ ብቻውንም ይኖር ዘንድ እንዳልተው ታይቶ ከእርሱ ስለሚደረገው ነገር ልቡ እንዳይታበይ ፈራ። እነርሱ ወደማያውቁት ቦታ ወደ ላይኛው ግብፅ ይሄድ ዘንድ ወዶ ወደ ባህሩም ወደብ ደርሶ መርከብ እየጠበቀ ተቀመጠ። ከሰማይም ወደ እርሱ ቃል መጣ፣ እንዲህም አለው፦ እንጦኒዮስ ሆይ ወዴት ትሄዳለህ? ከዚህስ ምን ትሻለህ አለው። እርሱም ብዙዎች ወደ እኔ ስለሚመጡ እንደምፈልገው ለብቻ መኖር አልተቻለኝም፣ ስለዚህም ወደ ላይኛው ግብፅ እሄድ ዘንድ ወደድኩ አለ። ያም ቃል መልሶ እንዲህ አለው፦ ወደ ላይኛው ግብፅ ብትሄድ ድካምህ ደግሞ እጥፍ ይሆናል። ብቻህን መኖር ከወደድክ ግን የሦስት ቀን ጎዳና ያህል ወደ ውስጠኛው በረሃ ተጓዝ። በዚያንም ጊዜ በዛች ጎዳና ሊጓዙ የሚሹ የአረብ ሰዎችን አያቸው። ወደ እርሳቸውም ሄዶ አብሯቸው ይሄድ ዘንድ ለመናቸው። እነርሱም በደስታ ተቀበሉት። ወደ አንድ እጅግ ረጅም ወደሆነ ተራራ እስከሚደርስ የሦስት ቀን ጎዳና ተጓዘ። በዚያም የጠራና የቀዘቀዘ ውሃ አለ። ደግሞም የሰሌን ተምር እንጨቶችም መቃዎችም በብዛት አሉበት። እንጦኒዮስም ያንን ቦታ ወደደው። አረቦችም ምግቡን የሚያመጡለት ሆኑ። ብዙዎች የክፉ አራዊትም ነበሩ። በጸሎቱም እግዚአብሔር አስወገዳቸው። ወደዚያም ቦታ ከቶ አልተመለሱም። አንዳንድ ጊዜ ወደ ባህሩ ዳርቻ በመውጣት ደቀ መዛሙርቶቹን ይጎበኛቸውና አረጋግቶ በበረሃ ውስጥ ወደ አለው ቦታ ይመልሳል። ከዚህም በኋላ በጽድቁ ንጉሥ ቁስጠንጢኖስ ዘንድ ዜናው በተሰማ ጊዜ በጸሎቱ ያስበው ዘንድ ንጉሡ እየለመነው ደብዳቤ ጻፈለት። የከበረ እንጦኒዮስ ግን ወደ ንጉሥ ደብዳቤ ዞር አላለም፣ ለወገኖቹ እንዲህ አላቸው እንጂ። የንጉሠ ነገሥት ክርስቶስ ደብዳቤ እነሆ በላያችን ይነበባል። ወንድሞችም እንዲህ ብለው ለመኑት፣ ይህ ንጉሥ የክርስቲያኖች ወገን የሚወድ ጻድቅ ሰው ነው። በደብዳቤ ጽፈህ ልታጽናናው ይገባል። ከዚህም በኋላ እያጽናናውና እየባረከው ቤተ መንግሥቱንና ሰራዊቱንም እየባረከ ጻፈለት። ዳግመኛም በአፈርንጊያ ንጉሥ ዘንድ ዜናው በተሰማ ጊዜ ወደ ከበረ እንጦኒዮስ እንዲህ ብሎ ጻፈ፣ ወደ እኛ መጥተህ በላያችን ላይ በሀገራችንና በሰራዊታችን ላይ በረከትን ታሳድር ዘንድ ስለ ጌታችን ክርስቶስ መከራዎች እኔ ወደ አንተ ፈጽሜ ማልዳለሁ። የከበረ እንጦኒዮስም ይህን በሰማ ጊዜ እጅግ አዘነ። ቁሞም እንዲህ ብሎ ጸልየ፣ ጌታዬ ኢየሱስ ክርስቶስ ሆይ እለምንሃለሁ፣ በአፍርንጊያ ውስጥ ወዳለ ወደ በርኪኖን አገር እንድሄድ ፈቃድህ ከሆነ ምልክትን ግለጥልኝ፣ ነገር ግን ያንተ ፈቃድ ይሁን። ይህንንም ባለ ጊዜ ብርሃናት ደመና መጣች፣ በዚያችም ሰዓት ተሸክማ ወደ አፍርንጊያ አገር አደረሰችው። ንጉሡም ደስ አለው። ሕዝቡና ሰራዊቱም ሁሉ በሽተኞቹንም አቀረቡለትና ሁሉንም ፈወሳቸው። የጽድቅና የሕይወትን መንገድ እያስተማራቸው ከእነርሳቸው ዘንድ ስድስት ወር ኖረ። በእሁድም ዕለት ያቺ ብርሃን ደመና ተሸክማ ወደ ገዳሙ ታደርሰውና ከልጆቹ ጋር ተገናኝቶ ያረጋጋቸዋል። በማግስቱም ዳግመኛ ተሸክማ ወደ አፍርንጊያ አገር ተመልሰዋለች። ከዚህም በኋላ በእግዚአብሔር ፈቃድ በደመና ተጭኖ ወደ ገዳሙ አንደኛውን ተመለሰ። በአንዲት ዕለትም ስንፍና መጣበት፣ እንዲህም የሚለው ቃል መጣ፣ ታይ ዘንድ ወደ ውጭ ውጣ። በወጣ ጊዜም መልአኩን አየው። በላዩም የምንኩስና ልብስ አለ፣ መታጠቂያ ቅናት የመስቀል ምልክት ያለው ቀሚስ፣ በወገቡም አስኬማ፣ በራስ ቁር አምሳልም በራሱ ላይ ቆብ አለ። እርሱም ተቀምጦ ሰሌን ይታታል፣ ከዚያም ተነስቶ ይጸልያል። ዳግመኛም ተቀምጦ ሰሌኑን ይታታል፣ በየሰዓቱም እንዲህ በማድረግ ይጸልያል። ሁለተኛም እንዲህ የሚል ቃል ወደ እርሱ መጣ፣ እንጦኒዮስ ሆይ እንደዚህ ሥራ አንተም ከስንፍና ከሰይጣናት ጦርነት ታርፋለህ። ያንን ያየውንም ተቀብሎ እንዲህ አስመስሎ የሚሠራ ሆነ። ከዚያችም ዕለት ወዲህ ስንፍናና የሰይጣናት ውጊያ አልመጣበትም። የክብር ባለቤት ጌታችን ኢየሱስ ክርስቶስም ብዙ ጊዜ ተገልጾ አረጋግቶታል አጽናንቶታልም። አሁንም እንዲህ አለው፣ የመረጥኩህ እንጦኒዮስ ሆይ በእውነት እነግርሃለሁ፣ እኔን ስለ መውደድህ በዚች በረሃ ውስጥ ብቻህን በመጋደልህና በማገልገልህ ስለ ድካምህ ስምህን ከፍ ከፍ አደርጋለሁ።
سلطانهنم بعالم دارچه هلو كفادر غوالو قداماتنا عدباراتنم منكو ساتن يتمولو هلو انوچ يوهان ساركان اندمينو رباچو عدرگاچو هلو يلو كنم يانت قدامات النرسو كفت سامينو رالو متاسبهال لم يدرگو هلو لدهوچ مسواتن لبتا كرستيانم مبابس ميبساتون هلو اني حدياتون هلو رمس سلطانلو فتو سقاين آياتم በውስጡ ስጋህ የሚቀርብበትንም ገዳም እጅ ከፍ ከፍ አድርገዋለሁ። በውስጡም እንደ መላእክት የሆኑ ደጋጎች መነኮሳት እንዲኖሩበት አድርጋለሁ። ከርሳቸውም እስከ ዓለም ፍጻሜ አለቃ የሚሆን አይታጣም። የምድር ነገስታት መሳፍንትና ሹማምንትን ለገዳምህና ፍለጋህን ለሚከተሉ ልጆችም እጅ መንሻ ተሸክመው እንዲመጡ አድርጋለሁ። ጌታችንም ይህን ከተናገረው በኋላ ከእርሱ ዘንድ ወደ ሰማያት በታላቅ ክብር አረገ። أبا أنتونيم فتصمو دسالو هزيم بوهالا سلبيتا كريستيان مفرس اندي بلو تنبيتان اگر منافقان بلاغا يسالتنالو هزيم بوهالا وده كرمو سرعتوات ملسالج داقمينيام سلمنوكوسات نرسو اججيگن دمي بزو قدامو چاچونا عدباراتو چاچون بمتو وردو كعالماويان مكاكل وكتماوچنا ببوتاوچوست اندمي نورو سل عالم فتصامي تنبيتان اگر يهم أبا أنتونيوس أبا مكارسن أسكيمان النا يمنكسن اللبسن يالبسو يهرقاق قونا ياتنان نو كأرسو يمي هونونم ياسر الدونو دك مزمورونا لجوس لهونا هزيم بوهالا يغدا ما يانالك آوده هونا وده أبا بولاهيدا إرسو لسقاو ياسبننا بحارياوي آتناتيوس لبس يغن نزونو رفتم اندك الربا باوكا كيزي بترول للجو لأبا مكارس منتافون لأبا آتناتيوس يفي يالليتو عاصفون للجو لأيبسكوبوسو لعبا سرابيون اندساتو لجوچون عززاتشو هزيم بوهالا كمدرلاي غادة مالا نفسونم باقزابر جساتا ودرسوم خولات يملاك تماها برمتو باكبر بمسغانا فتسوم ترلا دستاودا لبت زلالامي رفت تكبلو عصارقوات سغاون جن لجوچون دازازاتشو سووروت ارسو يكردوسان سماعتاتن سغاتشون يميقلتوتن يغسس عاتشون برنا سلا النرسو سغا بزو غنزب اسكم قبل درسو عالماوي تريت يادرغوتالنا يهم يكبرنا يتمسكن ابات انطونيوس اسكم الكام شمنجلنا درس اجيغ مارجه غين ودا وددوم كريستوس اسك هيدا درس ملكوال تلوطم برتاتو صناتو ملاو دميو 120 عامت نو اغزابير مسغانا يهود انيانم بزي بكبر ابات صلوتي مارن بركاتوم كنيا غار تنور لزلالمو امين اركي سلام لبهتاويهو نمبالا هس أسوانتغا وستانا هس كامس أوف وببيت أمسالغوغا بإسي سماي انتوني وملعاك مدر بسغا لبيتا بلاني انزاي منن هغا مواعلا هواتو إتحاد سبا سغا بزي جملت يمافن إبسكوبوس ميناس متاسبيانو بركتوم كنياغار تنور لزلالمو مامين أبونا زبا سميات أباتا اتشن هوي بسميات متنور سمهي كدس منغستة تمتا فكادة بسماين دهونج اندهم بمدرتهون يلتن جاراتشن سنزاري بدلاتشن نمي كربلن نيامي بدلون نمي كرندم مندل هابيتو دفتنا ما تاقوان اكفول لوادنا ننجي منغستيان تناتنا عايل كبر مسكانا لزلالة ممامين مبيتاتشن كردس دنگل ماريام هوي بملاكو بكردس غبريل سلامتا سلامن لشالن بحس سابش دنگلنش بسقاشم دنگلنش ياشن نافي اقزابير الناتوي سلامتا لانشي كباشال كسيتوچ ሁሉ ተለይተሽ አንቺ የተባረክሽ ነሽ ይማጸንሽ ፍሬ ተባረከ ነው ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ ለሁሉ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ በጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርልን ዘንድ ለዘላለም አሜን